የተከበራችሁና የተወደዳችሁ የኢትዮን ስፔስ ሰዎች እንደምናላችሁ እኖ የዕለቱ የዜና ወጃችን ጀምሯል አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል አብራችሁን ጥቆ ይጋብዛለሁ በቅድሚያም አርስተ ዜናችሁን ልንገራችሁ በአማራ ክልል ውጊያ አንድ የአገዛዞ ሌትናል ኮሎኔል በተለይም በዚህ ውጊያ ሌትናል ኮሎኔሉን ጨምሮ ከፍተኛ የክልሉ የፖሊስ ኃላፊዎችም ተገድለዋል ይበንዲ እንዳለ ዛሬ በአማራ ክልል መዲና ዳር ከፍተኛ ጥቃት ተፈጽሟል። ጥቃቱን የፈጸሙት የፋኑ ኃይሎች ሲሆኑ በርካታ ጉዳትም ደርሷል የተባለው በደራ ወረዳ የተፈጸመውን ግድያና እየረሳ ያለውን ጥቃት በሚዲያ ተናግራቸኋል በሚል አገዛዙ 16 ሰዎች ማሰሩት ሰማ የአገዛዙ ሴራ ለህዝብ ይፋድርጋቸኋል ተብለው የታሰሩት እነዚህ ዜጎች ክስ ሊቀርብባቸው እንደሆነም ተሰምተዋል በመላው ኢትዮጵያ የመምራን አድማ መጀመሩ ሰምቷል በመላው ኢትዮጵያ የተለያዩ አካባቢዎች የተጀመረ የመምራን አድማ ከደሞዝ ና ከአጠቃላይ የመንግስት ሁኔታ ጋር ተያይዞም በደል ድርሶ ብናን ያሉ መምራን ናቸው አድማውን ያረጉት በዚህም ላይ ዝርዝራለን ተመልካቾቻችን ወደ ዝርዝሩ አልፋለው አብራቸው በአማራ ክልል መዲና ባህር ዳር ከፍተኛ ጥቃት ተፈጸመ ጥቃቱ የተፈጸመው የፋኖ ኃይሎች ሲሆኑ በአገዛዝ ወታደራዊ ኃይሎች ላይ ነው ጥቃቱን የፈጸም ነው ብለዋል በክልሉ መዲና በባህር ዳር ከተማ ካሉ ቀበሌዎች ውስጥ በርካታ ቀበሌዎች በፋኖ ቁጥጥር ስር ይገኛሉ ባለፉት በርካታ ወራትም እነዚህን የከተማው ማህል ቀበሌዎችን የብልጽግና ወታደራዊ ኃይሎች መልሰው መቆጣጠር ባለመቻላቸው ሙሉ በሙሉ መንግስት መኪናን ጨምሮ ሀላፊዎቹ ከእነዚህ አካባቢዎች ርቀዋል ነው የተባለው በዚህ አካባቢ ማንኛውም መንግስታዊ ወታደርም ሆነ ኃላፊ አይንቀሳቀስም የተባለ ሲሆን ዛሬ ደግሞ በሌላ ቀበሌ የፋኖ ኃይሎች ጥቃት ፈጽመዋል በተፈጸመው በዚህ ጥቃት ከአስር በላይ የአድማብትና ፖሊስ አባላት ላይ ጉዳት ድርሷል ነው የተባለው በዚህም አራቱ አድማብትና ፖሊስ አባላት ሲገደሉ ስድስቱ ደግሞ ቆስለዋን ያሉን የመረጃ ምንጮቻችን ይህን ጥቃት ተከትሎ የብልጽግና ወታደሮች የሚንቀሳቀሱባቸው የባህር ዳር ከተማ ክፍሎች ከፍተኛው አካባቢ ያደረጉ ነው ሲሉ ነዋሪዎች ጨምረው ነግረውናል ይህ በእንዲህ እንዳለ በአማራ ክል እየተካሄደ ባለው ውጊያም የአገዛዙ ወታደራዊ መሪ ተገደሉም የተገደሉት ወታደራዊ መሪ ሌትና አልኮል ማድረግ ያላቸው ሲሆን በክሉ የተለያዩ አካባቢዎችም ከፍተኛ ውጊያ እየተካሄደ ይገኛል በጎጃም ደንበጫ ለሳምንት በተከታታይ ቀናት በተደረገው ከባድ ውጊያ የአገዛዙ ጦር መሪን ጨምሮ ከፍተኛ ሰብዊ ጉዳት መረሱን ለማወቅ ተችሏል በደንበጫ ከተማ ዋድ ኢየሱስ የጨረቃም ዳባ ገሊላና በሳምንቱ ውጊያ እየተካሄደባቸው ቦታ ሲሆኑም በዚህም ውጊያ የፋኖ ኃይሎች በብርጽግና አገዛዝ ላይ ከፍተኛ ድል እናስመዝግበናል ብለዋል በዚህ አገዛዙ የጦር መሪ የነበረ ኮሎኔል መሐመድ አሊን ደንበጫ ላይ መገሩን የተሰማው ኮሎኔሉ የተገደሉት በርካታ የሰራዊቱ አባላት ከተደመሰሱና እጅ ከሰጡ በኋላ መሆኑ የታወቀ ሲሆን በዚህ ውጊያ ሌሎች መካከለኛ አገዛዝ ወታደራዊ አመራሮችም ተገድለዋል ተብሏል እንዲሁም ከመከላከያ አመራሩ በተጨማሪ የአካባቢው የፖሊስ አመራር የነበረ ኢንስፔክተር ሸጋው ከፋኑ ኃይሎች ጋር በተደረገው በዚህ ውጊያ ተገድለዋል ሲሉ የመረጃ ምንጮቻችን ነግረውናል ባለፉት ሳምንታት በርካታ የአገዛዙ ወታደራዊ አመራሮች የተገደሉ ሲሆን በጎጃም ሰከላና በጎንደር መተማ የአገዛዙ ወታደራዊ አመራሮች እጅ የሰጡባቸው ቦታዎች ይገኛሉ በትላንትና ሁለት ከደንበጫ በተጨማሪ ተጨማሪ በማቻከል ኤልያስ አዋበልና ጉዛመን ውጊያ ካለባቸው ቦታዎች መካከል ሲሆኑ በዛሬው ውለትም በዚህ በጎጃም ቀጠና የተለያዩ አካባቢዎች ውጊያ መቀጠሉ ታውቋል በሰሜን ጎጃም ዞን ደቡብ ሜጫ አውረዳ ገርጨት ከተማ ፋኖ ባገዛዙ ኃይል ላይ ጥቃት መሰንዘሩን ተከትሎ ውጊያ ተቀስቅሷል የአገዛዝ ወታደሮች ከገርጨጭ ከተማ ወደ ዙሪያ የገጠር አካባቢዎች በዘፈቀደ ከባድ መሳሪያዎች እየተኮስ ነው ሲሉ የአካባቢ ነዋሪዎችም ነግረውናል በሌላ በኩል በማንኩሳ ከተማ አቅራቢያ ሳቄታ ማርያም በተባለ አካባቢ የአገዛዙ ኃይል እርስ በርስ መታኮሱ መረጃው ከስፍራ ያረሱ ነዋሪዎች ነግረውናል በመካከላቸው ስለተፈጠረው ነገር አናውቅም ያሉት ነዋሪዎቹም ሆኖም እርስ በርስ ገባር ትኩስ ከፍተዋል በዚህም ምክንያት ሲበተኑ ደግሞ ፋኖ ኃይሎች መጠው ገጥመው ብዙዎችም አርከቸዋል በርካቶችም ተገድለዋን ብለዋል በተመሳሳይ በሰሜን ጎንደር ዳባት ቀጠናም ትላንት ውጊያ ሲደረግ መዋሉ ተሰምተዋል የአገዛዙ ጦር ከዳባት በመነሳት ወደ በንከር አንጩራም ጫቢርታና ጭላ ላይ መንቀሳቀሱን ተከትሎ በፋኖ ኃይሎች በተፈጸመ የደፈታ ጥቃት የአገዛዝ ወታደሮች ተገድለዋል በርካቶቹን ቆስለዋን የተባለው በተመሳሳይ በማዕከላዊ ጎንደር ቀጠናም ከደጎማ ወደ ማክሰኝ ሲንቀሳቀስ የነበረም የአገዛዙ ስራየት ድንዛ የተባለ ልዩ ቦታ ላይ በፋኖ ኃይሎች የተፈጸመበትን ጥቃት መቋቋም አቅጦት ከፍተኛ ጉዳት አስተናግዷል ተብሏል በሰሜን ሸዋ ዞን ከደብረ ብርሃን ከተማ 18 ኪሎ ሜትር ርቀት ላይ በሚገኝ ትምህርት ቤት ላይ በተፈጸመ የድሮን ጥቃት ትምህርት ቤቱ ሲወድም ንጹሐን ላይም ጉዳት አርሷል ሲሉ ነዋሪዎች ነግረውናል ከዳር 15 ቀን 2017 ዓም አመሻሽ ላይ ባሶና ወራና ወረዳ ካሲማ ቀበሌም በዞ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ላይ እና በትምህርት ቤቱ አቅራቢያ በተደጋጋሚ የሆነ የድሮን ጥቃት ተፈጽሟል ያሉት ነዋሪዎቹ በመኖሪያ ቤቶችና በአካባቢው በአካባቢ በነበሩ ንጽዋን ላይ የሞትና የአካል ጉዳት አርሷል ብለዋል ሆኖም ይህ መረጃ እስከተጠናከርበት ጊዜ ድረስ በጥቃቱ ምን ያህል ሰዎች እንደተጎዱ በትክክል ማወቅ አልተቻለም በተለያዩ የአገሪቱ አካባቢዎች መምህራን ከደሞዝ ክፍያ ጋር በተያዘ አድማ ላይ ናቸው በአማራ ክልል ሰሜን ወሎ ዞን በደቡብ ኢትዮጵያ ክልል ጎፋ ዞን እንዲሁም በማዕከላዊ ኢትዮጵያ ክልል ሀድያ ዞን የጥቅምት ወር ደሞዝ አልተከፈለንም ያሉ መምህራን የስራ ማቆም አድማ አድርገዋል በሰሜን ወሎ ዞን ራያ ወረዳ ስር ባሉ በርካታ አንደኛ ሁለተኛ ደረጃ ትምህርት ቤቶች የጥቅምት ወር ደሞዝ አልተከፈለንም ያሉ መምህራን ስራ ማቆማቸውንና ተማሪዎቻቸው መበተናቸው ተሰምቷል ለአብነትም በወረዳው መንደፈራ ዞብል አረቂቲ አዲስ ቅኝና ቀዩ ደሪያና ጎለሻ በመሰሉ አንደኛና ሁለተኛ ደረጃ ትምህርት ቤቶች ያሉ መምህራን የጥቅም ተወር ደሞዝ እንዳልተከፈላቸው ተሰምቷል በምራብ ጎጃም ዞን ተመሳይ በሰከላና አዋሳኙ ያሉ አካባቢዎችም እንደዚሁ ደሞዝ ያልተከፈላቸውና ትምህርት ያቆሙባቸው አካባቢዎች ናቸው በዚህ በሰሜን ወሎ ዞን ከከተማ አራቅባሉ ገጥራት አካባቢዎች ያሉ ትምህርት ቤቶች ደግሞ ካለው የጸጥታ ችግር አንጻር ትምህርት ካቆሙ ቆይተዋል ሲሉ መምህራን አስረድተዋል ዋዜማ ሬዲዮ ያነጋግራቸው መምራን እንዳሉት ከሆነ ከአንድ ወር በፊት በወረዳው ቀዩ ዳያሪያም አንደኛ ደረጃ ትምህርት ቤት ላይ የድሮን ጥቃት መፈጸሙን ትምህርት ቤቱ መውደሙን አስታውሰዋል በዚሁ ምክንያት የድሮን ጥቃቱ ተማሪዎች በትምህርት ላይ ያሉ ዳግም ቢፈጸም ሀላፊነት የሚወስድ አካል የለም በሚል ስጋት መምህራን ተማሪዎቻቸውን መበተናቸው የተነገረ ሲሆን መንግስት በበኩሉ ትምህርት ከስካል ድረስ ደሞዝ አልክፍልም ማለቱ መምህራን ለአድማ አብቅቶናል ብለዋል በተመሳሳይ በደቡብ ኢትዮጵያ ክልል ጎፋ ዞን ውባ ደብረ ፀሐይ ወረዳ ያሉ መምህራን የጥቅም ወር ደሞዝ እንዳልተክፈላቸው ያስረዱ ሲሆን ደሞዝ ይከፈለን ብለው የጠየቁ በርካታ ርሳነ መምራና መምራን ለስር ተዳርገዋልም ነው የተባለው በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ግንቢቹ ከተማ አስተዳደር የሚገኙ መምህራን በተመሳሳይ የጥቅም ተወር ደሞዝ ካሁን እንዳልተከፍላቸውም በዚህም ምክንያት ማስተማር ማቆማቸውን ተማሪዎቻቸውን መበተናቸውን ጭምር አስረድተዋል በደቡብ ምዕራብ ኢትዮጵያ ክልል ከፋ ዞን ጎባ ወረዳ እንዲሁም መምህራን ለልማት በሚል ሰበብ በየጊዜው የወር እየተቆረጠባቸው በመሆኑ በተደጋጋሚ የተቃውሞ ሰልፍ ማድረጋቸው ተሰምቷል ሆኖም መፍትሄ ባለማግኘታቸው አድም አድርገናል ብለዋል በሚቀጥሉት ሳምንታት ወቅቱን የሚመጥን ደሞዝ ለመምራ እንዲከፈልና መንግስት በደሞዛቸው ላይ የጣለውን ከፍተኛ የስራ ግብር እንዲቀንስ አጠንክረን ለመጠየቅ ዝግጅታችን አጠናክረናል ነው ያሉትም ታዲያ አገዛዙ የሀገሪቱን በጀትና ከፍተኛ ፋይናንስ ለጦርነትና ንጽዋን ለመጨፍጨፍ የሚያውል ቢሆንም በበርካታ ኢትዮጵያ አካባቢዎች ትምህርት ቤት ተዘግተዋል መምራንም ደሞዝ አላገኙም በአብዛኛው የአማራ ክልል የትምህርት ስርዓቱ የቆመ ሲሆን ከዩኒቨርሲቲዎች ጀምሮ በኮሌጆችና ከአንደኛ ደረጃ እስከ ከፍተኛ ሁለተኛ ደረጃና መሰናደሮስ የሚያስተምሩ መምራን ደሞ ስላልተከፍላቸው አድማውን ተቀላቅለዋን የተባለውም በደራ ወረዳ የተፈጸመውን ግድያና እየረሳ ያለውን ጥቃት በሚዲያ የተናገሩ 16 ነዋሪዎች መታሰራቸው ተሰማ በኦሮሚያ ክልል ሰሜን ሻዞን ደራ ወረዳ እየተፈጸመ ያለውን ጥቃትና በአካባቢው ያለውን ኢሰባዊ ድርጊት አጋልጣቸዋን የተባሉ ነዋሪዎች በመንግስት ኃይሎች መታሰራቸው ሰምተዋል ነዋሪዎቹ በአካባቢ ያለውን አጠቃላይ ግጭትና እያረሰባቸው ያለውን ተጽዕኖ በመግለጽ እና ጠያቂነት እንዲረጋገጥ ከዚህ በፊት በሚዲያ አቅርበው ነበረ ነዋሪዎቹ ያሰጡትን አስተያየት ተከትሎ በሚዲያም ከፍተኛ መነጋገር ያሁኗል በተለይም በማህበራዊ ሚዲያ ላይ ከፍተኛ አጀንዳዊ የሆነውን ይህንን የነዋሪዎችን አስተያየት ተከትሎም አገዛዙ በተቃራኒው ተሰልፋቸዋል ህዝብን ከህዝብ ልታጋጭ ነው በሚል ከሶ አስሯቸዋል የተባለው የታሰሩት ነዋሪዎች 16 ናቸው ነው የተባለው ለደህንነቱ በመስጋት ስሙ እንዳይጠቀስ የጠየቀን የደራ ወረዳ ኗሪ በእስር ላይ ከሚገኙ ሰዎች መካከል እናቱና ያጎቱ ሚስት እንደሚገኙ ተናግሯል እናቱና ያጎቱ ሚስት ዳር 13 ቀን 2017 ዓም ታስረዋል ነው ያሉም የመንግሥት ኃይሎችን የከሰሰው ነዋሪው እስሩ የተፈጸመው በአካባቢው ግጭት እየተካሄደ ባለበት ወቅት መሆኑን በመግለጽ የሞቱት ንጹሃን የተገደሉት በፋኖ ሚኒሻ ወይም ደግሞ በሸኔ ነው በማለት በተለያዩ ጊዜ ሲራገብ የነበረውን መንግስት ራሱ እንደፈጸመው ጭምር በመረጋገጡ አሁን ማሪው ታስረዋል ነው የተባለው የመንግስት ኃይሎች አባቴና ወንድሙን ለማሰርጠዋት ወደ ቤታችን መጡ የሆነ እንጂም ቤት አልነበሩም አንዳንድ ስርቦችን ከተሰደብንም በኋላ እናቴና ያጎት ወስዷቸው ሲልም ለአዲስ ስታንዳርድ ገልጿል አክሎም የታሰሩ ሴቶች በቁጥጥር ስር ቢውሉም በአደባባይም ሆነ በማህበራዊ ሚዲያ ላይ ምንም አለመናገራቸውን ገልጸው ይልቅ አባቱና አጎቱ ማኅበረሰቡን በመወከል ድምፅ ሲሆኑ ነበር ብለዋል። ምንጩ አክሎም በጫካም ከተማ በሚገኘው ጫካ ሁለተኛ ደረጃ ትምህርት ቤት ውስጥ ታስረው ይገኛሉ የተባሉት እነዚህ የደራ ወረዳ ነዋሪዎች መንግስት የአማራና የኦሮሞ ህዝብን በማጣላትና የፋኑና የሸኒ ኃይሎች ፈጸሙት ማለት በማጭበርበር ፖለቲካዊ ትርፍ ለመፈጸም ያስችለዋን የተባለውን ዶክመንታሪ ሲሰራበት ወጥቶ ከነበረው ግድያ ጋር በተያያዘም እነዚህ ኗሪዎች አጋልጣቸዋል በሚል አስሯቸዋል ነው የተባለው ሌላኛው ስሙ እንዳይጠቀስ የጠየቀ የዋሬ ጎሮ ቀበሌ ነዋሪም ወንድሙ በሚዲያ በመቅረብ ስጋታቸውን መግለጹ ተከትሎም ህዳር 13 ጠዋት 3 ሰዓት ከሰላሳ 30 ላይ መታሰሩን ገልጿል በጫካ ከተማ በሚገኘው የጫካ የመጀመሪያ ደረጃ ትምህርት ውስጥ ነው ወንድም የታስሮ የሚገኘው ይላል ነዋሪው የወንድሙ ስጋት በአጠቃላይ ማህበረሰቡ የሚያንጸባርቅ ነው ይላን ለአዲስ ስታንዳርድ በተላከው የታሳሪዎች ስም ዝርዝር ውስጥ ተካቷል የተባለው መዝገቡ ተሾመ ታመነ ግራዶ አባያሚኑ አስማረ ተመስገን ከሲል መኮንና ሙሉ አለም የተባሉ ሰዎች ይገኙበታል እስካሁን ድረስ አንዳቸውን ፍርድ ቤት አልቀረቡም ሲሉ ነዋሪዎች ስጋታቸውን ገልጸዋል የትግራይ ክልል የሚያስተዳድሩት አቶ ጌታቸው ረዳ ትላንት የሰጡት መግለጫ አነጋጋሪ ሆኗል በተደጋጋሚ ከስልጣኔ ልነሳ ነው የሚሉት አቶ ጌታቸው ረዳም በርካታ ጊዜ በሰጧቸው መግለጫዎች አነጋጋሪ የነበሩ ቢሆንም በትላንትናው ጉዳይ ላይ ግን የትግራይ ተወላጆች ጨምሮ በርካታ ኢትዮጵያውያን በማህበራዊ ሚዲያ እየተነጋገሩበት ይገኛሉ አቶ ጌታቸው ረዳ ስልጣኔን ሊነጥቁኝ ነው የሚሉ ከሆነ የፌዴራል መንግስትና ሌሎች ህግ የሚያስከብሩ አካላት ለምን ዝሚሏቸዋል የሚለው ዋነኛ መነጋገር ያውኗል በሌላ በኩል በተደጋጋሚ ስልጣኔ እነጠቃለው የሚሉት አቶ ጌታቸው ረዳም ለምን ወታደራዊም ሆነ የሲቪል እርምጃዎችን መውሰድ አልደፈሩም አሁን ላይ ስልጣኔ እነጠቃለው የሚሉበት አግባብስ ተገቢነቱ ምን ያህል ነው እሳቸው ባለፉት የስልጣን ዘመናቸው ምን ሰሩ የሚል ጥያቄ እየተነሳባቸው ይገኛል የትግራይ ክል ጊዜ አሰራር ፕሬዚዳንት አቶ ጌታቸው ረዳም ስልጣን የእኔ ነው የሚሉ አካላት በፓርቲያቸው ውስጥ የትግራይን ህዝብ ጥቅም የዓላም እንቅስቃሴ እያደረጉ ነው ሲሉ ይህ የመጀመሪያቸው አይደለም ፕሬዚዳንቱ ማንነታቸውን በግልጽ ይፋ ያላደርጓቸው አካላት በጉልበትም ቢሆን ፍላጎታቸውን ለማስፈጸም ግጭትና ትርምስ የሚፈጥሩ መልእክቶችን እያስተላለፉ ነው ሲሉ ከስዋል በትላንትና ሁለት ዘገባችን እንዳሰፈር ነው ከሆነም ፕሬዚዳንቱ ትኩረታቸው በትግራይ ክልል ህዝብ ላይ ነው ቢሉም አሁንም ቢሆን የግል ጥቅማቸውን የሚያሳዱ ቡድኖች ናቸው ያሏቸውን ኃይሎች ስልጣን የሊነጥቁ ነው ብለዋል አቶ ጌታቸው በትግራይ ወቅታዊ የጸጥታና የፖለቲካ ሁኔታ ላይ ለጋዜጠኞች በሰጡት መግለጫ ጉባኤ አከናውኛለሁ ያለው ኃይል የውሸት መረጃዎችን በማሰራጨት ህዝቡን እያሳሳተ ነው ሲሉ ከሰዋል በተጨማሪም በትግራይ ሁሉንም ነገር ሲቆጣጠር የቆየው ኃይል አሁንም የጸጥታ ኃይሉን ና ሚዲያውን በመቆጣጠርና በተለመደው መንገድ የራሱን ጥቅም ለማስጠበቅ ከጠላት ጋር እየተራደረ ነው ሲሉ ኮንነዋል አቶ ጌታቸው ረዳ ይህን እያሉ ያሉት በውስጥ የፓርቲ ፖለቲካና በተለያዩ ጉዳዮች ልዩነት ውስጥ ከገቡት ከነ ዶክተር ጽዮን ገብረ ሚካኤል የሚደርስባቸውን ጫና ተከትሎ ነው ተብሏል ይህ ጉዳይ ግን በትግራይ የተወላጆችና በኢትዮጵያ የፖለቲካ ሊቃን ዘንድ አነጋጋሪነቱ ቀጥሏል የተከበራችሁና የተወደዳችሁ የኢትዮኒስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ መልካም ጊዜ የምንያለው